አርሶ አደሮች ስለዚህ ካጫወቱን በጥቂቱም ገለለና የና መጀመራም የድነና ቡና ከመትከላችን በፊትም ያው ለማህበራዊ ለክሶ ለሰርግ ቡና አፍልተን ጎረቤት እንጠያየቃለን። እንዛ አራስ ቤት ለክሶ ቤት ሰርግ እንጠያየቃለን። ይሄን ቡና ከመትከላችን በፊትም አሁን ከተከልንም በኋላ እሱን ያስቀጠል ነው ያቁመናል ጣቀመናል የድና ቡና በስልጤ ብዙ ነገር ነው። ቡና ለማህበራዊ ለኢኮኖሚው ትልቅ ፋይዳ ያለው ተክል ነው። ቡናን በስልጤ ስናስብ ቡናን ለለክሶ ይጣቀመዋል አርሶ አደራችን። እኛም ያደግነውም ቡናን ገና ቁርስ ከመብላታችን በፊት ቡና ጠጥተን ነው ያደግነው። ጎረቤቶች ጧት ላይ ገና ከመነሳታቸው በፊት ቡና ማን ቤት ለው የሚወቀጠው ድምጹን ጭምር ያዳምጣሉ። ጎረቤታሞች ይሰበሰቡና ቡናን በጋራ ይጠጣሉ። ለለክሶ ይጣቀሙታል ቡናን ለሰርግ ይጣቀሙታል። ለተለያዩ ማህበራዊ መስረቶች አራስ ትወልድ ሰው የሚሰባሰበው ቡናን ይዞ ቁርስ ይዞ ነው ሰብሰብ ብሎ ቡናን እየጠጣ ወሬውን ያወጋ ጊዜውን የሚያሳልፈው እና ቡና ትልቅ ፋይዳ ያለው ለስልጤ ማህበረሰብ ትልቅ ፋይዳ ያለው የተክል አይነት ነው። ኢኮኖሚካ ፋይዳም አሁን ባለው ሁኔታ ላይ ድሮ ሰው እየገዛ ነበር የሚጠቀመው ዛሬ ላይ ቡናን እያመረተ ነው አርሶ አደሩ በጓሮ እያመረተ ነው። ቡና ለኛ የሚሰጠን ጥቅም ከፍተኛውን ቦታ ይዞ ጥቅም እየሰጠን ያለው አንደኛው በስልጤ ሰው ከሞተ በቡና ነው የምናፈላው። ሌላ ነገር የለውም። ከሩቁም መጣ ከቅርቡም መጣ ቡና ነው የሚቀርብለት ከቁርሱ ጋር። ቡና በስልጤ ዞን ውስጥ ከፍተኛውን ቦታ ያዘ ነው። ስለዚህ ለቅሶም ካለ ቡና ነው፣ ሰርግም ነበረ በቡና ነው የምንጠቀመው። ጠዋት ልክ ሱብሂን ሰላት እንደሰገድን ጎረቤት ተጠራርተን ቡና አብረን ነው የምንጠጣው። ደግሞ እየጠጣን ያለን ስለ ቡና ቡናን ከገበያ ከመግዛት አንጻር ገበያ ለምን እንሄዳለን? አፈራችን ደህና ነው ለምነው ለምን ታክለን አንጠቀመሙ? ያነ ቡና እየጠጣን እየተወያየንበት ሁኔታ ነው ያለው። ቡና ከዚህ ቀደም በጓሮ ማግኘት አይቻልም ነበር። በዚህም የተነሳ ለመጠጥ የሚሆነው ቡና የሚያገኙት ከአጎራባች አካባቢ ነበር። አሁን ላይ በተፈጠረላቸው ግንዛቤ በጓሯቸው በተከሉት ቡና ፍሬ ማግኘት ጀምረዋል። ቡናን እንደ ወረዳ 2012 ላይ ገና ስንጀምረው ከዛ ነው ያመጣ ነው። ካመጣም በኋላ ያው ልምዱም አልነበረንም፣ ገና እንዴት ማፍራት እንዳለብንም ምንም ልምድ አልነበረንም። በኋላ ግን በዛ አመት ላይ እስከ 100 ሄክታር አካባቢ አቅደን ማልማት ችለናል። ቀጥሎ 2013 አሁን የምናያቸው ቡናዎች 2012 2013 የተጀመሩ ክላስተሮች ናቸው። እነዚህ ቡናዎች ያኔ 500 እስከ 529 ሄክታር ነው ማልማት ችለናል በሁለተኛው አመት ላይ። ዛሬ ላይ ደርሰን እስከ 4961 ሄክታር እንደ ወረዳ ማልማት ችለናል። በክላስተር ደረጃ 18.4 ሄክታር የቡና ማሳ አሁን በተጨባጭ ማየት የምንችለው በስድስት ቀበሌ ላይ ተግባራዊ ያደረግንበት ሁኔታ ነው ያለው። ቡናን አው የሴት ነቲ ሰባ አመጡናን ሸሽተ ቡና ለመትከል ያነሳሳን ያው ተፋስ ቦታ ላይ ቡና የሚተክሉ ሰዎች ሲለዩ እኛም ቡና እንተክላለን ብለው ባለቤታቸው 500 ጉድጓድ እንደሚያዘጋጁ ተፋስ ላይ ተናገሩና 500 ጉድጓድ ቆፍረው የመጀመሪያውን ዙር 500 ቡና ተከልን። ከዛም ሁለተኛው ዙር ላይ እንደዚሁ 500 ጉድጓድ ቆፈርንና ግብርና ቡናውን አቅርቦልን 1000 ቡና ተከልን። ስለዚህ ይሄ ቡና ሶስተኛ አመቱ ነው። አምናም እስከ 2 ኩንታል የሚጠጋ ቡና ሽጠን ቀለብ ገዝተናል፣ ልብሳችንን ገዝተናል፣ የቤት የቡና ፍጆታችንን ችለናል፣ ማህበራዊ ህይወታችንንም እያጠናከርንበት ነው። ከቡና ጋር ተያይዞ አመታዊ ሰብሎች ከበቆሎ፣ ከስንዴ፣ ከማሽላ፣ ከጤፍ ባለፈ ለምን እነዚህ ቡናዎች ቡና ቤዚክ ኒዳችን እየሆነ ነው አሁን ባለው ሁኔታ ላይ። ስለዚህ ለምንድን ነው ቡናን ማናመርተው የሚል በአመራር ደረጃ ቁጭት ነው የያዝ ነው። ምክንያቱም አርሶ አደሩ እኛ ባንተክልለትም እሱ እየገዛ ነው። ስለዚህ ብር ኮስት እያደረገ ነው። ስለዚህ ምን ማድረግ መቻል አለብን? ቡናን ማልማት መቻል አለብን።
ከዛ በኋላ የቡና አግሮኢኮሎጂ ምንድነው የሚመስለው? የኛ አግሮኢኮሎጂ ለቡና ምቹ ነው ምቹ አይደለም? ይሄንን በፊትሽያችን ሞክረን ስናይ ቡና ውጤታማ የሆነ ስናየው ቡናን ወደ አርሶ አደራችን ማውረድ መቻል እንዳለብን ከተግባባን በኋላ ቀጥታ ቡናን በክላስተር የማልማት በትንሹ 250 ፓኬጅ አንድ አርሶ አደር 250 በሚል 2012 ላይ ቀርጽን ነው ወደ እንቅስቃሴ የገባነው። በዛኛው ጊዜ ቡና ምናመጣ ነበርው ለኛ የሚቀርበው ከምባታ ደረሰብ ነው። ከምባታ ነበር አምጥተን የምንጠቀመው እና ከሰባት ቤት ጉራጌ በዛ ነጋዴ በማምጣት ነጋዴ ነበር የሚያቀርብልን። አሁን ግን ቡና ከነጋዴ ከምባታም ሆነ ከስልጤ ከጉራጌም ሲሆን ሆነ መምጣት ያቆመበት ሁኔታ አለ። በስንቴ ነው በገበያ የምንገዛው ከሚል የተነሳ አቅላላ አሁን በውይይት ጨርሰነው አሁን ቡና ጓሮአችን ተክለናል። መጀመሪያ የተከልኩት በ2014 በሰላም ተፋሰስ እየሰራን ያለን የወረዳው ገጠር ልማቶች ቡና መጥቷል ትተክላላችሁ ያሉ። አሁን እንተክላለን። ምክንያቱም ከስጦታ የበለጠ የሚያምር ነገር የለም። ስጦታ በጣም ነው የሚያምረው። ይሄ ስጦታ ነውና ለኛም ደስ ብሎን ምን አትጥሙናላችሁ እንተክላለን ብለን ስንላችሁ ንያ የራሳችሁ ነው እኛን አይደለም እንወስነው ወሳኔ ራሳችሁ ነው የምትወስኑት ምን አይል ትቆፍራላችሁ አሉ። በቃ እኔ እንግዲህ የፈራው ያለው አሁን 30 ቢል 50 ቢል 100 ቢል ወይ ያንሰኛል ልቤ የጓጓ ያለ 500 ቆፍራለሁ ትሰጡኛላችሁ አልኩኝ። አሁን እሰጣሃለሁ አሉ። በቃ መዘገቡኝ። ተፋሰስ እየሰራን ከተፋሰስ መልስ ጓሮ ይገባል ተፋሰስን እየሰራን ከተፋሰስ መልስ ጓሮ ይገባን በ2014 500 ቆፈርኩኝ። ወዳውም ዝናብ ክረምቱ መጣ ዝናብ ጀመር 500 ቡና ተሰጠኝ። ከገጠር ልማቶችም ጋር አብረን 500ን ቡና ጸደቀ። ከዛ በኋላ መቼም ቡና የተሰጠኝ ሰው ነው ኩትኳቶ በ15 ሁለቴም ኮተኮትኩት በወር ሶስቴም ኮተኮትኩት አንዱም ቡና አልደረቀም ሙሉ በሙሉ ጸደቀ። ዳግም እንደገና 2015 መጣ። በ2015 በዛኛው በተለመደው ተፋሰስ ውይይታችን ቀረበ። አሁንም ሊሰጥ ነው ቡና ትከሉ አሉ። አሁንም ከዛም በፊቱ በ2014 ልክ ነው ወይ ራሳችን ነው ወይ ወስነን ምን ቆፍራው ብዬ ሲጠይቅ አዎ ራሴ ወሰንከውን ቆፍሩ እኛ ለመስጣ ዝግጁ ነን አሉ ገጠር ልማቶች። አሁንም እንደገና በ2015 500 ቡና ተከልኩኝ። ይሄ የ2014 15 ነው። ይሄ አሁን ሁለተኛ አመቱን ይዟል። አሁን የ2014ቱ በዛ በኩል አለው ነው ኦስል ቆፈርኩኝ አምጥቶ ሰጥቶኝ ተከልኩ። ከዛ በኋላ ገጠር ልማቶች እኔ አሁን ጋሮዬ ነው በሳምንቱም 3 ቀን ወይን አንድ ቀን ገብቼ አላየው። ገጠር ልማቶች ግን በየቀኑ ገብቶ ያዩት ነው። ከልባራክ ሲመጡ ገብተው ያያሉ። ቡና እንዴት ነሽ እንደምን አደርሽ ዳና ነሽ ወይ ብለው ጠይቆ ይሄዱናሉ። ግን ተጠቃሚ እኔ ነኝ ጓሮም የኔ ነው። ከምርታማነት ተኳያ ታይዞ ቡናውን እንደምታዩት ነው ባይዙ በጣም ምርታማ የሆነ ነው። ለየት የሚያደርገው ደግሞ ኢቭን በአንድ አመት የሚያወጣ ቡና አለ። በአንድ አመት ውስጥ ማለት ነው። ምንድነው የሚፈልገው? አንዱ እንክብካቤ ይፈልጋል። የአፈር ሁኔታችን ደግሞ እኛ የተሻለ ነው። ለቡና በጣም ተስማሚ ከመሆኑ ጋር ታይዞ በአንድ አመት በሁለት አመት ውስጥ ከፍተኛ የሆነ ቡና ነው የሚያመርተው። ግን ደግሞ እኛ በሁለት አመት ሲያወጣ ገና ቡናው ገና ጎልመስ ስላላለ ኋላም ላይ ትንሽ እድሜውም ላይ ተጽዕኖ ሊፈጥርብን ይችላል፣ ምርታማነትም ላይ ተጽዕኖ ይፈጥርብናል ከሚል የመጀመሪያው አመት ላይ አበባውን የማራገፍ ስራ ነው የምንሰራው። ሁለተኛው አመቱም ላይ እንደዛው እንሰራለን። ሶስተኛ አሁን እነዚህ ቡናዎች ሶስት አመታቸው ነው። አሁን ኦልሬዲ ማቹርድ ሆኗል። ይሄ ቡና ከምርታማነት ጋር ተያይዞ እጅግ በጣም ምርጥ የሆነ እንትን ነው ያለው። አሁን ይህንን ማሳ ብናየው በአመት ውስጥ ከሶስት ኩንታል በላይ ነው ያመረተው። ያ ማለት ይሄ ግማሽ ጥማድ ነው። በግማሽ ጥማድ ሶስት ኩንታል ነው እንትን ያለው። ይሄንን ወደ ሄክታር ስንቀይረው ከ15 ሄክታር ኩንታል በላይ ማግኘት የቻልንበት ሁኔታ ነው ያለው። ምርታማነቱም በተሻለ ሁኔታ ያየንበት ነው። አርሶ አደሩ በጓሮ በተከለው ቡና ከራስ ፍጆታ ያለፈ ጥቅም እያገኘበት ነው ባይ ነው። ባህል ጠቅመዋል። ለቀለቡም ሆነ ለገበያም ተቀርበዋል። ለብዙ ነገር ለልብስ ቤ ብዙ ነገር በብዙ ነገር በጣም ከተጠቃሚነት አኳያ
አርሶ አደራችን ቡና መግዛት አሁን ያቆመ ነው። ኦልሬዲ እየወጡ ነው ከቡና መግዛት አቆመናል። ቀደም ጊዜ አርሶ አደሮችም ያወሩ ነበር። አሁን ባለው ሁኔታ ላይ እቁና ያለው አቅራቢ ድርጅት ጭምር አቋቁመናል። ማህበር አለን። እስከ 25 ኩንታል ለማከላዊ ገበያ እናቀርባለን በየአመቱ ማለት ነው። ስለዚህ አሁን ባለው ሁኔታ ላይ አርሶ አደሩ ከቤት ፍጆታው አልፎ ኢኮኖሚካሊ አድቫንቴጅ ያገኘ ነው። አሁን ባለው ሁኔታ ላይ 2014 የ2015 ቡና ፍሬ አሁን ነው የጀመረው። ወረዳውም ሆነ ዞኑም ሆነ ማዕከላዊ ኢትዮጵያም ሆነ ምርቱን ከእንግዲህ ነው የሚያየው። አብረን አያያዙ ጥሩ ነው። አያያዙ ግን ከ2015 እና ከ2014 ይለያያል። የ2015 በደንብ ይዟል፣ አልሐምዱሊላህ በደንብ ይዟል። ያው እንደሚታዩት ነው። እንግዲህ የኛ አፈር የደመቀ አፈር ማለት ነው። ይሄን ያህል ለመሆኑ ይሄን ቡና እየሰጠ ያለ እኛ ስንቴ የመንግስት እጅ እንጠብቃለን? ስንት ጊዜ የመንግስት እጅ እንጠብቃለን? ምክንያቱም አሁን ጠቅላይ ሚኒስትራችን አብዩ አህመድ ማለት ነው ውጭ ሄዶ ሰዎች ተርበዋል፣ ሰዎች አርዘዋል እያለ እየለመነ ነው ያለው። የሚለምነው እንደኛ ያለ አገር ነው ያደጉ አገሮችን። አሁን እኛ ይሄን ሰርተን በሁለት ዓመት በሶስት ዓመት ውስጥ ተለውጠን ካደጉ አገሮች እኩል ተርታ ተሰልፈን እረዳለን የሚል ሀሳብ ነው ያለኝ። እኔ ስልጤ ቡና የሚል ብራንድ አግኝተናል እንደ ሀገር ማለት ነው። ይሄ ዝም ብሎ የመጣ አይደለም፣ ልማት አለ። አሁን ባለው ሁኔታ ላይ ልማት እየለማ ነው። በአርሶ አደር ደረጃ ቤት ለቤት ቡናን እያሰፋን ነው ያለንበት ሁኔታ ነው ያለው። ይህንን ተከትሎ ደግሞ ማህበራት አሉ በየወረዳው። አሁን እንደኛ ወረዳ አቅራቢ አለ። ይሄን አቅራቢ ቡና በየቀበሌው የተመረቱ ቡናዎችን ጀንፈር ቡናዎችን የመሰብሰብ ስራዎች ይሰራሉ። ይህንን ለማዕከላዊ ገበያ የማቅረብ ስራ እንደ ዞን መሊቅ የገበሬዎች ህብረት ስራ ዩኒየን በዛ በኩል ተላልፎ የሚሄድበት ሁኔታ ነው ያለውና ከአርሶ አደር ባለፈ ደግሞ ኢንቨስተር አካባቢ ላይ አሁን አዲስ የጀመርናቸው ስራዎች አሉ። እንደዚህ ሰፋ ባለ መሬት በ50 በ20 ሄክታር ከ20 እስከ 50 ሄክታር ባለው ማልማት እንዳለበት ተግባብተን እየሰራን ያለንበት ሁኔታ አለ። ያው ቀጣይ ላይ ከአርሶ አደር አልፈን ደግሞ ወደ ኢንቨስተሩ ገብተን ምርትን በበቂ ሁኔታ በጥራት ያለው ምርት የማቅረብ ስራዎችን እየሰራን ያለንበት ሁኔታ አለ። ከዚህ ባለፈ ቡናን ዘር ምንጭ እንዲሆን የማድረግ ስራ እየሰራን ያለንበት ሁኔታ ነው ያለው። የተለያዩ ዝርያ ያላቸው ዘሮች አሉ። ይሄንን ከማዕከላዊ ኢትዮጵያ ኳራንታይን ጋር የማሳሰር እቅድ ይዘን እየሰራን ያለንበት ሁኔታ አለ። የዘር ምንጫችንም ጭምር ከዚሁ ድሮ ከፋ ሄደን እዛ ቦንጋ ሄደን የምናመጣውን ዘር እዚሁ በአካባቢያችን በደንብ በላብራቶሪ ተረጋግጦ ምርቱ ብቅለቱን አረጋግጠን በዛ ልክ ለአርሶ አደሩ በቅርብ እዚሁ የሚቀርብበት ሁኔታ እየሰራ ያለንበት ሁኔታ እንዳለ ለማንተጅ ነው ያለው። ከዚህ ባለፈ የተብላላ ፍግ እንዲጠቀሙ አርሶ አደሮች ኮምፖስት እንዲጠቀሙ የማድረስ ስራዎች እየተሰራ ነው ያለው። እያንዳንዱ አርሶ አደር አሁን ብናይ ፍግ ይጠቀምለታል። የተብላላ ፍግን ለቡና ስር ይጠቀማል፣ ጥላ ይጠቀማል። ምክንያቱም ጥላ የሌለው ዛፍ ጥላ የሌለው ቡና እድሜው አጭር ነው። ጥላ የሌለው ዛፍ ሰስቴን አያረግም፣ ከሆነ ጊዜ በኋላ ስታክ ያደርጋል። ስለዚህ ይህንን ከአርሶ አደሩ ጋር በደንብ ተግባብተን አሁን ባለው ሁኔታ ላይ ቡና ሲተከል ጥላ ይተከላል ማለት ነው። ከዛ ባለፈም ደግሞ የማስፋት ስራዎች እየተሰራ ነው ለቀጣይ ማለት ነው። አሁን ዘንድሮ በእንሰቱ ውስጥ ቡና አግባ ተብያለሁ። ትላንትና አዲስ ቡና ተተክሏል። እዚህ ጋር 200 ምናምን ይሆናል። እዚህ ጋር ቆፍርና አስገባ አሉኝ። ቦታ የለኝም፣ ዘሩም አሁን ይሰጠኛል ወይ ብዬ ሲጠይቅ አዎ ይሰጥሃል፣ ቆፍር አሉኝ። አሁን ጀምራለሁ ይኸው ቁፋሮ ብዬ ወረዳው ራሱ አምጥቶ እዚህ ጋር አራክፎልኝ ይሄው አጥሩን ውስጥ ሞልቻለሁ። 200 ነው እንደገና ያተከልኩት። አሁን ያጠቃላዩ 1200 ቡና ነው የተተከለው። አሁን ለቀጣይ አመት ንያዬ ማለት ነው የዚህን ያህል እንደገና 1000 ይሄን አጥር አንስቼ ወደ ላይ አውጥቼ 1000 ቡና ተክዬ ከመረዳት መርዳት ይሻለኛል። እንግዲህ አገራችን ደመቀን ማለት ነው። አዲስ ልማት ቡድንና ደመቀን ቦንጋ አረጋታለሁ፣ ፈጣሪን ይዤ ቦንጋ አረጋታለሁ። ስንቴ ቦንጋን እንጠራለን የሚል ሀሳብ ውስጤ ላይ ተቀርጿል። አሁን ስንቴ ነው የምንረዳው? ለምን እንረዳለን ከመርዳት ውጭ? ምክንያቱም አፈራችን ደህና ነው፣ ምርጥ አፈር ነው ይዘን ቁጫን ነው። አላወቅንበትም፣ አልተጠቀምንበትም እንጂ አሁን ነው ግን ታይቶን አሁን መጠቀም ጀምረናል። አልሐምዱሊላህ። አሁን ቀጣይ አይደለም ለቤታችን፣ አይደለም ለወረዳው፣
ለገበያ እናውላለን። ቡናን ከማህበራዊው ከኢኮኖሚው ባለፈ ኢኮሎጂካል ፋይዳ አለው ቡና። ቡና ያካባቢውን አየር በጣም እንትን የማለት በጣም ምቹ የማድረግ አሁን እዚህ የካባቢ ላይ ብናየው አልቲቲዩዱ ከ1800 እስከ 1900 ነው። ትንሽ ሞቅ የማለት እንትን አለው። ግን ደግሞ ይሄ ቡና ከተተከለ በኋላ በጣም ቀዝቀዝ ያለ አየር ይነፍሳል። ስለዚህ ይሄ ማለት ምንድነው? አንደኛ እንደ ሀገር ታለሞ የሰራው የክላይሜት ሪዚሊንት ግሪን ኢኮኖሚ ላይ አንዱ የምንሰራው ቡና ዛፍ ነው። ቡና ዛፍ ላይ በተለይ እንትን ከምቹ ከማድረግ ጋር ዌዘሪንጉን ከማመቻቸት ጋር ተያይዞ የተሻለ የተክል አይነት ነውና ቡና ብዙ ፋይዳ ነው ያለው የሚለውን ነገር